كريستوس مدهنين مسا وهم وبهماماته أدهنن مدهني تاتشين كريستوس سوهنو مكرا تقبل بمكراو مدهنن أهونم كم يسفر مكرا يسورن كما تاوم چنفر يادنن بالا چوبتو اللو سلامون استاتشو የእናቱ የድንግል ምልጃ ይራቀን የቅዱሳን መላእክት ተጠበቃ ይጋርደን እግዚአብሔር አምላኬ በሕማማቱ ምን አደረገልኝ ዛሬ ሐሙስ ምን አደረገልኝ ወንጌሉ እንደሚነግረን በእለተ ሐሙስ ብዙ ነገሮች ተደርገዋል ከነዚህም ውስጥ አንደኛ ጸሎተ ሐሙስ ነው ሁለተኛ የሐዋርያቱ እግር ያጠበበት ነው ሶስተኛ ፋሲካን ያከበረበት ነው አራተኛ ምስጢረ ቁርባን የሰራበት ነው ይህም ዕለት የተያዘበት ዕለት ነው አምላኬ እግዚአብሔር እኔን ለማዳን ከሰማይ ሰማያት ወረደ አዳም ከልጅ ልጄ እህል ተወልጄ አድናሃለሁ የሚለው ቃሉ ለሁላችን ነውና ያድነን ዘንድ ወደደ አይሁድ እየተሰበሰቡ ለመያዝ ጻፍት ፈሪሳውያን በሊቀ ካህናቱ በቀያፋ ግቢ የሚያደርጉትን ሁሉ ጨርሰዋል ይሁዳ ረቡለት ሄዶ ሊያሲዛቸው ተስማምቷል 30 ብር መዝነውለታል ስለዚህ ምቹ ጊዜ ይፈልግ ነበርና ይሁዳ እየተበቀ ነው ጻፍት ፈሪሳውያን ሐሙስ ቀን ምን እየሰሩ ነበር ቀኑን ሙሉ ይሁዳ እስከሚያሲዛቸው ድረስ ይጣባበቁ ነበር በዚህ ቀን መድኃኒታችን ኢየሱስ ክርስቶስ ስለሁላችን እነሆ መከራ ሲደርስብን ፈተና ሲደርስብን መከራውን እንዲያርቅልን የሞትን ጽዋ ከኛ እንዲያሸሽ እንዴት መጸለይ እንዳለብን ያስተማረን ቀን ነው እንጂ እሱ ያንን እነሆ ሞት ከሱ እንዲወሰድ አይደለም የመጣበት አላማኛን በቀራንዮ ተሰቅሎ ማዳን ነውና ግን መከራና ስቃይ ሲደርስባችሁ አጥብቃችሁ ጸልዩ ወደ መከራ አታግባን ወደ ፈተና አታግባን በሉ መንፈስ ተዘጋይታለች ስጋ ግን ደካማ ነው ለምን ትተኛላችሁ ስለምንስ ታንቀላፋላችሁ ወደ ፈተና እንዳትገቡ ተነስተታችሁ ጸልዩ ብሎ በሉቃስ ወንጌል እንደምንመለከተው ምዕራፍ 22 ቁጥር 46 ላይ ጌታችን ኢየሱስ ክርስቶስ መላልሶ እነሆ ወዙ እስተሚፈስ እንደ ደም ሆኖ እስተሚፈስ ድረስ ስለሁላችን እንዴት መጸለይ እንዳለብን ያሳየንለት ይችላል ጸሎተ ሐሙስ ናት ሁለተኛው ይቀን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ትህትናን የገለጠባት ዕለት ናት ሽርጥ ወስዶ ወገቡን አስሮ የሐዋርያቱን እግር ሁሉ አጠበ ስለዚህ ይችላል የሐዋርያትም የጥምቀት ዕለት ናት ሐዋርያት ጥምቀት ያገኙት በዚህ ቀን ነው ጴጥሮስን ሊያጥበው ሲሄድ ጴጥሮስ አይሆንም ጌታዬ ብሎ ነበር እኔ ግን ካላጠብኩህ ህብረት ከኔ ጋር የለህም አለው ሐዋርያቱ ሁሉ ታጠቡ ያ የሐዋርያቱ ጥምቀት ነበር በቤተ ክርስቲያናችን ይሄንን ቀን አስበዋለን ይህ ቀን የሐዋርያቱ የጥምቀት ቀን ነው ልጅነት ያገኙበት ቀን ነው ስለዚህም አባትም እናትም ሆናቸው ጥበብንም አስተማራቸው ገለጠላቸው ምክንያቱም ጥበብ ምስጢረ ትህትና ናትና ይሄንን በቤተ ክርስቲያን ሁሉ ጊዜ እንለዋለን የምታስተውሱት ዜማ ነው ሐዋርያቲሁ
كبغرار دايهو حسب كونو مواب وإما ومهارم طبب عليلو يا كل من لو قالنا وحوارياتون دك أمزامورتون قراتشون عطب حسب كونو مواب وإما عباتنا إناتون عطشو ومهارم طبب طببن ماستمار عطشو عليلو يا السولة زلالة مسجوني ميهون كبهاري أباتو كأب كبهاري أوتو كمن فسق دوسقار يمين مسجن السوق زي أبي هير إرسو يهوارياتو نقرات أبا إلال إيه ألت يهوارياتو نقرات أبا بات تنكتل لنسو يسات أبا بات ليو كانو سوستان ياهي كان ألت هاموس جيتاتشن فاسي كان يادر رقبت لتنو كدك أما زامورتو هلت تلكو ፋሲካን ትናሰናል አለ ብለው ማክሰኞ ለጠይቀውት እንደነበረ ከሁለት ቀን በኋላ ፋሲካ ይሆናል ስላላቸው እነሱ ምህን ስለነገራቸው እነሱ ምህትና አዘጋጅ ብለው ስለነበረ እነሆ ከከለ ቤት ሄዳቸው አዘጋጁ እንዳላቸው በዛ ፋሲካውን አዘጋጅተዋል በጉንም አርደዋል ልብ በሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፋሲካውን አክብሯል እኛም ዛሬ ዕለተ ሐሙስን فاسيكاون الناس بغالن يسوس كريستوس اوريتن ودا حدس لفزم يمتا راسو اماناوي مسو اتونو يقربنو جن فاسيكاون اكبرو بزازعات اسرا هولتلاي اندا تصافة اسرائيل يكتاون بقال سيازدگاجو يفاسيكاون انبغ سياردو يالون سرعات انديت كمكسفت اندا تسورو براتشاون زكتو انديت كملا كموت اندا ملتو قدوس نبي لقنا بيات موسي يصفلنال يسوس كريستوس يهنن بقال اكبروا لببلوا بماتيوس 5:17 اندمتايوت اني يمتاحوت حقنا نبيات لمشار ايدلم لفصماچو نو انداله ب 8 قن ود بيت غزرت ب 40 قن ود بيت مقدس اناتو دنگل مريم اباتو يوسف يزوت اندهدو انه حقن يفصم انداددگه ህግ ጠባያዊን ህግ መጽሐፋዊን እየፈጸመ አደገ እንዳለ ሊቁ ዲዮስቆሮስ በበህቅ ልህቀ በየጥቂቱ አደገ ብሎ በ30 ዘመኑ ተጠምቆ በ33 ዓመቱ ሊሰቀልልን ወደደ የሁላችን አምላክ መድኃኒታችን ኢየሱስ ክርስቶስ የፋሲካን በዓል አደረገ ዛሬ እኛ ኢትዮጵያውያን ብቻ ይሄን ቀን እናስባለን አዎ በዚህ ቀን ጉልባን የሚባል ንፍሮ ይቀቀላል ይሄ ራሱን የቻለ ምስጢር አለው ዋናው ግን ለዛሬ ምገልጥላችሁ የፋሲካን በዓል በማክበር የሚደረግ ነው ኢትዮጵያ ቀድመ ክርስትና ህገ ኦሪትን ከህገ ኦሪት ቀድማ ህገ ልቡና ሶስቱ ህግጋት የሚባሉትን አንደኛ ህገ ልቡና አዳም ከተፈጠረ እስከ ሙሴ ሁለተኛ ህገ ኦሪት ከሙሴ እስከ ዮሐንስ መጥምቅ ሶስተኛ ህገ ክርስትና እነሆ ከዮሐንስ መጥምቅ እስከ ምጽአት እሱ ራሱ ኢየሱስ ክርስቶስ የሰራልን ህግ እነሆ በዚች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንና በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ነንና በእነዚህ ቤተክርስቲያናት ብቻ የሚደረግ እውነት ነው ስለዚህ ጉልባኑ ይቀቀላል ያም ጉልባን የሚቀቀለው ያንን የአይሁድን ፋሲካ በዓል ለማሰብ ነው በዕለተ ሐሙስ ምን አደረገልኛ አምላኬ ፋሲካን አደረገ ከዛም አራተኛው ምስጢረ ቁርባንን ሰራ በዚች ቀን ነው ምስጢረ ቁርባንን የሰራው ከሰባቱ ምስጢራት አንዱ የሆነው ምስጢረ ቁርባን ነው ከአምስቱ አይማደ ምስጢር አንዱ የሆነው አይማደ ምስጢር ምስጢረ ቁርባን ነው ይሄንን ስርዓት ሰራልን ይሄንን ጋደረገልን ስጋውና ደሙን ሰጣቸው ይሄ ለእናንተ ነገ የሚፈተተው ስጋዬ ነው ይሄ ለአዲስ ኪዳን የሚፈሰው ደሜ ነው አላቸው ስለዚህ በዚህ ቀን መስዋዕተ ኦሪትን በመስዋዕተ ሐዲስ ተካው ፈጸመው ምሳሌው ተፈጸመ አማናዊ ሆነ መርገፉ ተፈጸመ አማናዊው ተገለጠ ስለዚህ መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ምስጢረ ቁርባንን አደረገልን እንግዲህ ይችላል ብዙ ነገሮ የተደረገውልናል አዎ በጸለየው ያ ጸሎት እኛም ከመከራ እንድንሰውር እንድንጸልይ ዘን አብነታችን ነው ትህትናው እግርን ማጠቡ እነሆ ያ ታላቅ በረከት ነው ስለዚህ ዛሬ
ምን አደረገልኝ ብላችሁ ስታስቡ ይሄን ሁሉ ካደረገ በኋላ ምሽት ላይ እነሆ ይሁዳ እየመራቸው መጡ ይላል። ገናም ሲናገር ወደ ፈተና እንዳትገቡ ጸልዩ ይያለ ባለበት ሰዓት እነሆ ሰዎች መጡ። ከ12ቱ አንዱም ይሁዳ የሚባለው እየቀደመ እየመራቸው መጣ። ወደ ኢየሱስም ቀረበ ሊስመው። ኢየሱስ ግን እንዲህ አለው፣ ይሁዳ ሆይ በመሳም የሰው ልጅ አሳልፈ ተሰጣለህን አለው። በዚያም የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸው ብለው ጴጥሮስ መዘዘና የሊቀ ካህናቱን ዘመድ ማልኮስ የተባለውን ጆሮውን ቆረጠው። የፋሲካ በግ የበሉበትን ያረዱበትን ቢላው ይዞት ነበረ። ጌታችን ኢየሱስ ክርስቶስ ግን መላለው፣ ጴጥሮስ ሰይፍን ወደ ሰገባው መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ አለው። የዛንም እንሆ የማልኮስን ጆሮ አነሳና ቀጠለና እንደ ቀደመችው ደህና አደረጋት ይላል። ሊይዙት እንኳ ሲመጡ ማዳኑን አላቆመም። እነሱ ግን ይህን አላስተዋሉም። የዛን ጊዜ አንድ ነገር አላቸው፣ እለት እለት በመቅደስ ነበርኩኝ። እነሆ ለካህናት አለቆች፣ ለመቅደስ አዛዦች፣ ለሕዝቡም ሽማግሌዎች ሁሉም ተሰብስበው መጥተዋል። ወንበዴ እንደምትይዙ ሰይፍና ገመድ ይዛችሁ ወደ እኔ መጣችሁን? ሰይፍ ይዛችሁ ገመድ ይዛችሁ መጣችሁን? እለት እለት በእናንተ መካከል አልነበርኩምን? ልንገራችሁ፣ የጨለማው ሥልጣን ስለሆነ ነው፣ ጊዜው ስለደረሰ ነው አላቸው። የጨለማው ሰዓት ግን የሚያበቃበት ጊዜ ቀረበ። ስለዚህ አምላካችን ዛሬ ለኛ ሲል የተያዘባት ቀናት። እንግዲህ አንድ ነገር እናስብ። አባቶቻችን እንደሚነግሩን የሐዋርያቱን እግር ሲያጥብ አብረ ግባ ይላል። አዎ አብረን እንግባ። የሐዋርያቱን እግር ሲያጥብ እንቀመጥ፣ የእኛንም እግር ያትሁት ንጉሥ ያጥብልን ዘንድ፣ ኃጢአታችንን ያነጻ ዘንድ፣ በደላችንን ይደመስስ ዘንድ። የሐዋርያቱን እግር ሲያጥብ እኛ ምንግባ፣ በቅዱስ እጁ ይዳብሰን ዘንድ። አዎ እንሆ እነሱ በዛ ሰዓት ተበትነዋል። እች ዕለተ ሐሙስነቱ የሸሹባት ቀናት፣ የተበተኑባት ቀናት። እኛም ከሱ በብዙ የሸሸነን በኃጢአት በበደላችን ምክንያት ሸሽተናል፣ ከመቅደሱ ርቀንም ያለ ነው። በዚህ ሰዓት ግን እንሆ አይተወንም እግዚአብሔር። በምንም አይነት ሁኔታ ውስጥ ብንኖር እስካመነው ድረስ ከኛ አይርቅም። አዎ እንጠጋ፣ እንግባ፣ እግራችንን በቅዱስ እጁ ይዳብስልን። አዎ ልክ ነው፣ አይገባንም፣ አይገባንም፣ አንተ ታጥበን ዘንድ አይገባም አሉ። አዎ ሐዋርያቱ ተናገሩ፣ ጴጥሮስም ተናገረ፣ አንተ ታጥበኝ ዘንድ አይገባኝም አለ። አሁን የማይገባኝም አምላኬ፣ እነዛ ቅዱስ እጆች ግን ይንኩኝ፣ ይፈውሱኝ፣ ይጠቡኝ። አዎ ሁላችሁም እንዲበሉ ለእግዚአብሔርም ተናገሩ፣ ቅዱስ እጆች ይዳብሱኝ፣ ኃጢአቴንም ይጠብልኝ በሉ። የሁላችንንም ኃጢአት ይጠብልን። በዚች ቀን ምስጢረ ቁርባንን ሰርቷል። አዎ ሐዋርያቱ ከእጁ ሲቀበሉ እናንተም ግቡ ተቀበሉ። እች ዕለት ልዩ ዕለት ነች። በመንፈስ አስቡት። አበው ይሄንን ይናገራሉ፣ ቅዱሳን ይሄንን ይመሰክራሉ። አብረ ተጠጋ፣ አብረች ተጠጊ። ለሐዋርያቱ ቆርሶ ሲሰጥ እጃችሁን ዘርጉ ተቀበሉ። አዎ ስጋውና ደሙን ተቀበሉ። ከስጋውና ከደሙ ሸሽቶ መኖር ስለማይቻል፣ አዎ የዛን ጊዜ ግቡ። ሕይወታችሁ የሚለውጠውን ሕያው የሚያደርገውን ተቀበሉ። አምላኬ እግዚአብሔር በዚች ቀን ምን አደረገልኝ? እግሬን አጠበልኝ። አምላኬ እግዚአብሔር በዚች ቀን ምን አደረገልኝ? ኃጢአቴን አጠበልኝ። ኃጢአቴን እነሆ በደሌን እንደመሰሰልኝ። አምላኬ በዚች ቀን ምን አደረገልኝ? ስለ እኔ እንዴት እንደምጸልይ እነሆ ላቡ እንደ ደም እየፈሰሰ ስለ እኔ ጸልየልኝ። እኔ ግን ተኝቻለሁ እንደ ሐዋርያቱ። ወደ ፈተና እንዳትገቡ ጸልዩ አለ። ሐዋርያቱ ግን ተኝተዋል። እኔም ተኝቻለሁ። አንተ ቀስቅሰኝ አምላኬ፣ አንተ አቁመኝ አምላኬ። አሁንም ሁላችሁ ተናገሩ፣ እኔ ተኝቻለሁ፣ አንተ ግን አቁመኝ በሉ። እኔ አንቀላፍቻለሁ፣ አንተ ግን አንሳኝ በሉ። የሚያነሳ እግዚአብሔር ሁላችንን ያንሳል። ይህ ዕለት እንሆ ልዩ ዕለት ነው። ፋሲካውን ያከበረበት ራሱ ፋሲካው ኢየሱስ ክርስቶስ ራሱን መስዋዕትን ሊያደርግ ይሄ ስጋዬ ነው ይሄ ደሜ ነው ብሏል። ያ ስጋውና ደሙ አንድ ነገር ልንገራችሁ፣ በእያንዳንዱ ኦርቶዶክሳዊ ልብ ውስጥና ሰውነት ውስጥ ተዋህዶ አለ። ለምን ነበር ስጋውና ደሙን በህል ያደረገው?
አው እህል በአፍ ይገባል ከሰውነት ጋር ይዋሃዳል እሱም ከኛ ጋር ይዋሃድ ነው ስለዚህ በ40ና በ80 ቀናችን ነው ገና እሱ የተዋሃደን እኛ በኃጢአት አርክሰ ነው በበደል ቆሽሸን ሰውነታችን ቤተ መቅደሳችን እነሆ ረክሶ እንጂ እሱኛ ለማዳን እጁ አላጠረም ስለዚህ በ40ና በ80 ቀን የተቀበልነው ያ ቅዱስ ሥጋው ያ ክቡር ደሙ እኛን ይቀድሰን በዚህ ሰዓት ግን ከዚህ ኦርቶዶክሳዊት ተዋህዶ እምነት ወጣችሁ በሌላ አስተሳሰብ ውስጥ ያላችሁ ትታችሁ ተሄዳችሁ እንደ ይሁዳ የሸሻችሁ ሌላ ሊቀ ካህናት ያበጃችሁ እነሆ እርሱ ኢየሱስ ክርስቶስ ይጠራችኋል ዛሬም አዎ ተነሱ ከተኛችሁበት የምንፍቅና አልጋ ተነሱ ንቁ ንቅረቡ ይላል ሊያጥባችሁ ሊያነጻችሁ የታመነ ነው በጉ ኢየሱስ ክርስቶስ ይቺ ቀን ልዩ ቀን ነች ይቺ ቀን የበረከት ቀን ነች ስለኔ የተያዘባት አው የተያዘባት ልዩ ቀን ነች ደቀ መዛሙርት ሁሉ ሸሹ ጌታን ያዙት ጴጥሮስ ይከተላል ዮሐንስ ይከተላል ደቀ መዛሙርት ሁሉ ሸሽተዋል እነሱም ከሩቆ ነው ያዩ ነበር ጴጥሮስም ሌሎቹም ደቀ መዛሙርት ሰውየውን አናውቀውም አሉት አምላካቸውን ሰውየውን አናውቀውም አሉት ሁለቱን አሳ አምስቱን እንጀራ ያበረከተላቸውን አናውቀውም አሉት ወር እንዲያበሩ ለምጻም እንዲያነጹ ጎባን እንዲያቀኑ ሽባ እንዲተረትሩ ስልጣን የሰጣቸውን ማቴዎስ እንደሚጽፈው ሰውየውን አናውቀውም አሉ አላዛርን ከመቃብር ሲወጣ ያዩ ሁሉ ሰውየውን አናውቀውም አሉ ጴጥሮስም አለ ሌሎችም ደቀ መዛሙርት አሉ እኛ የሰው ልጆች ምን ያህል በደለኞች ነን እኛ የሰው ልጆች ምን ያህል ኃጢአተኞች ነን አው መንጋውን መታለሁ እነሆ እረኛውን መታለሁ መንጋው ይበተናል አለ ይሁዳ በመሳም አሳልፎ ሰጠው ሌሊቱን ሙሉ ደበደቡት አሰቃዩት ወደ ሊቀ ካህናቱ ግቢ ወሰዱት ዘበቱበት በጥፊ መቱት ቀለዱበት ማን ነው በጥፊ የመታሃሉት ዝም አለ ኢሳይያስ በትንቢቱ 53 እንደተናገረል ባየነው ጊዜ እንደተቀሰፈ ቆጠር ነው ደም ግባትም የለውም አለ ስለ ዘመዶቹ አይሁድ ስለመዘመዶቹ ጻሐፍት ሲናገር ባየነው ጊዜ ደምግባት የለውም አለ እሱ ግን ስለመተላለፋችን ቆሰል ስለሁላችን በደል የሁላችንን በደል ተሸከመ አፉንም አልከፈተም በሸላቾቹ ፊት ዝም እንደሚል በግ ዝም አለ ለሊቱን ሙሉ አሰቃዩት ሐሙስ እችናት ጭቀን ለኛ ልዩናት ስለኔ የተገረፈባት ስለኔ የተደበደበባት ስለኔ የዘበቱበት እኔን ኃጢአተኛው ልጁን ሊያነሳ እኔን አዳምን ሊያነሳ እርሱ በሊቀ ካህናቱ ግቢ ለሊቱን ሙሉ እየተፈራረቁ ሲደክማቸው ሲደበደቡ ታደሩ ሐሙስ እንዲህ አለፈች አምላኬ በሐሙስ ስለኔ መከራን ተቀበለ ተያዘ አዎ ለሊቱ ወደ አርብ ይቆጠራልና የሁሉ ህማማት በዕለተ አርብ ከሚፈጸመው ጋር አንድ ሆነ አምላኬ ኢየሱስ ክርስቶስ እግዚአብሔር በዕለተ ሐሙስ ምን አደረገልኝ ግሬና አጠበ ቅዱስ ጋውን ቅዱስ ክቡር ደሙን ሰጠኝ ምስጢረ ትህትናን አሳየኝ
ሚስጥረ ጸሎትን አስተማረኝ። መስዋዕት ወሪትን ወደ መስዋዕት አዲስ ለወጠልኝ። ስለኔ መከራን ተቀበለልኝ። እርሱ ክርስቶስ እነሆ ሰው ሆነ። እግዚአብሔር ሰው ሆነ። በመከራውም እኛን ለማዳን መከራን ተቀበለ። ለሊቱን ሙሉ አሰቃዩህ። አምላኬ ለኔ ነው። ለኔ ለኃጢአተኛው ልጅህ ነው። ለጤነኞች አልመጣሁም ለበሽተኞች ነው ብለሃልና አሁን ከኔ ጋር የሚሰሙህን ልጆችህን ሁሉ እኛንን በሽተኞቹና የሐዋርያቱን ያጠበ እጅህ የእኛን ልቡን አይዳብስልን። የዘመዶቻችንን ልቡን አይዳብስልን። የጠፉ ወገኖቻችንን ሁሉ ይዳብስልን። አሁንም ካለው ቸነፈር ያድነን። አምላኬ በሕይወቴ ሁሉ ንገስ። ገና በአርባና በሰማንያ የተቀበልነውን ሥጋውንና ደምህን በዚች የንስሐ ሕይወት ቀድሰህ አጥበህ አጽናልን። እግዚአብሔር አምላኬ ስለ እናትህ ስለ አዛኝቱ ስለ ተጨነቀችው ስለ አዘነችው የሐዘን እናት ስለ እሷ ብለህ ስለ ዮሐንስ ወንጌላዊ ስለ ለቀሰው ለቅሶ ብለህ እኔን ኃጢአተኛ ልጅህን ይቅር በለኝ አምናለሁ ይቅር እንደምትለኝ ለበሽተኞች መጣው ብለሃልና አሜን። አትራቀኝ አትተወኝ። አምናለሁ አትተወኝም አትጥለኝም። ታነሳኛለህ ታጥበኛለህ ታቆመኛለህ። በቀራኒው መስቀላይ አለሁ። አንተ ንጉሴ የሰይጣንን ቀንበር ስትሰብርልኝ የዲያብሎስን ኃይል ስታጠፋልኝ የርኩሳን መናፍስታይን ስትረግጥልኝ አይሃለሁ በመስቀሉ አይሃለሁ በቀራኒው መስቀል ስር ነኝ። ያ የሚወርደው ደምህ በኔ ላይ ይፍሰስ አድነኝ። አሜን። በሰማነው ቃል ይባርከን። እናንተ ቃሉን ሰምታችሁ ደስ ካላችሁ ሌሎች በኃጢአት ለሚጨነቁ ቃሉ ራቃቸው ሁሉ ታደርሱ ዘንድ ታካፍሉ ዘንድ ደግሞ ይህን ቃል መንፈሳዊ ግዴታችሁ ነው። ትምህርቱ እንዳለቀ ይህንንክ ስጨርስ ሁላችሁም አቡነ ዘበሰማያት ደግማችሁ 41 ጊዜ ክራ ላይ ሶን በሉ። አሜን። በድጋሚ አሜን። ይቅር ይበለን።